ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በባለፈው ሁለት ተከታታይ ክፍሎች ዳታን እንዴት በኤስፒኤስኤስ እና በኢፒ ዳታ ማስገባት እንችላለን የሚለውን ለማየት ሞክረናል። ይህ ያስገባነውን ዳታ ወይም በኤስፒኤስኤስ ያስገባነው ወይም ደግሞ በኢፒ ዳታ አስገብተን ወደ ኤስፒኤስኤስ ኤክስፖርት የተደረገው ዳታ እንዴት ኮምፒውት ማድረግ እንችላለን። ስለዚህ የዛሬ ትምህርት ክፍለ ጊዜያችን የሆነው how to compute variables using SPSS የሚለው ይሆናል። ስለዚህ እስከመጨረሻ እንድትከታተሉን እንጋብዛለን። በዚሁ በተጨማሪ Subscribe እና Like ማድረጋችሁን አትርሱ። ስለዚህ ይህን ለማሳየት መጀመሪያ የተዘጋጀ questionnaire አለ። ይህ questionnaire እና በfactors affecting the growth of micro and small enterprise የሚል ታይትል ላይ የተዘጋጀ questionnaire ነው። ይህ ታይትል የሚያሳየን የተለያዩ ፋክተሮች እንዳሉትና እንደዚሁም ደግሞ ዲፔንደንት እና ኢንዲፔንደንት ቫራብሎች እንዳለ ያሳየናል። ለዚህን ኮምፒውት ለማድረግ ዲስክሪፕቲቭ ስተዲ ዲዛይን ወይ ደግሞ ዲስክሪፕቲቭ ኢንዴክስ ማቶሪ ስተዲ ዲዛይን ልትጠቀሙ ትችላላችሁ። ስለዚህ ይህ ለመጠቀም መጀመሪያ ኩዌሽነር እናዘጋጃለን። በዛ ኩዌሽነራችን ላይ ዲፔንድ ሆነን ፋክተሮቹን አይደንቲፋይ ማድረግ እንጀምራለን ማለት ነው። ለዚህ ፋክተርስ አይደንቲፋይ የተደረጉ የተለያዩ ኩዌሽነሮች ተዘጋጅተዋል። ኢንዲፔንደንት ምንድነው? ዲሞግራፊ ቫራብሎች እና ስፔሲፊክ ኢንፎርሜሽኖች አሉ። ፋክተር ተብሎ ከተገለጹት ውስጥ አንደኛ ማርኬቲንግ ፋክተር አለ፣ ማኔጅመንት ፋክተር፣ ፋይናንሻል ቴክኒካል ፋክተርስ፣ ፋይናንሻል ፋክተር፣ ፖለቲካል ሌጋል ፋክተርስ፣ እንደዚሁ ደግሞ ኢንፍራስትራክቸር ፋክተር and also growth of enterprise email. እነዚህን factors affecting the growth of micro and small enterprise affect የሚያደርጉ ናቸው። እነዚህ positive effect አላቸው ወይስ negative effect አላቸው effectቸውን ለማወቅ መጀመሪያ ማድረግ ያለብን የተሰጡን እያንዳንዱ አይተሞች አሉ። ለምሳሌ በማርኬቲንግ ፋክተር ስር የተለያዩ አይተሞች አሉ። እነዚህ አይተሞችን ወደ አንድ መቀየር አለብን። ከዛ ቀጥሎ ወደ ሌላ ፕሮሲጀር ሌላ ፈርዘር አናሊሲስ እንሄዳለን። ወይ ኮሬሌሽን ወይ ደግሞ መልቲፕሊኬሽን ወይም ባይናሪ ሪግሬሽን እንደዚህ ኮምፒውት እናደርጋለን። ስለዚህ ወደዛ ከመሄዳችን በፊት የመጀመሪያ ስቴፕ የሚሆነው ዳታችን ኮምፒውት ማድረግ አለብን። ዳታችን ስለዚህ ዳታው በዚህ አይነት ፎርም በተዘጋጀ ስፔሲስ ፎርም ቢዘጋጅ ይህ በእንዲህ አይነት ፎርም ቢኖራችሁ መጀመሪያ አሁን ወደ ኮምፒውት ከማድረጋችሁ በፊት ቫራብላችሁን በደንብ ቼክ መደረግ አለበት። ሪላቢሊቲውን ቼክ መደረግ አለበት። ኢዲት ወይ ደግሞ ሚሲንግ ቫልዩ መኖሩና ለመኖሩ በደንብ ቼክ እናደርገው ይገባል። ስንት ሳምፕል ሳይዝ አለን፣ የሳምፕሎቻችን መጠርቁ መሆናቸውን ሰልፍ ቼክ እናደርገው ይገባል። ያንን ቼክ ካደረግን በኋላ ወደ ኮምፒውት ቫራብል እንገባለን። እዚህ ኮምፒውት ቫራብል ኮምፒውት ስናደርግ መነሻ የምንጀምር ትራንስፎርም የሚለው ቦታ ላይ እንገባለን። ከላይ ቱል ባሮች ላይ የሚታየኝ ትራንስፎርም ይላል። ትራንስፎርም በትራንስፎርም ኮምፒውት ቫራብል ዘንድ ኮምፒውት ቫራብል ስንል እንዲዚች ጋር ሁለት ባሮችን ያሳየናል። ኮምፒውት ስንጀምር መጀመሪያ ታርጌት ቫራብል ማለት ኔም ስያሜ የምንሰጥበት ቦታ ነው። ያ ለምሳሌ ከፋክተሮች ውስጥ ማርኬቲንግ ፋክተርስ አለ። ማርኬቲንግ የመጀመሪያው ላይ ቫራብላችን ስለሆነ ማርኬቲንግ እንላለን። ማርኬቲንግ ወታርጀት ታይፕ and label light marketing factor እንለዋለን። ዘን ኑመሪክ ነው ቁጥር 4 ዘጋለ። ከዛ ወደ variable functional group እንሄዳለን። functional group ስንሄድ ወደ ታች statistical የምንለው ነገር እናያለን። statistical compute ነው የሚለው። ስለዚህ እዚህ ጋር ማክሲመሙ ሚኑን ሚዲያውን ሚን ስታንዳርድ ዲቪዥኑ ሰም ማውጣት እንችላለን። ሚን ወይ ደግሞ ሰሙን መጠቀም እንችላለን። ወደ ፈርዘር ሪግሬሽን ለመጠቀም እኛ በዚህ ኮንቴክስት ሚንን አሳያችኋለሁ። በሚን ኮምፒውተር ላይ ደብል ክሊክ ታደርጉታላችሁ። ደብል ክሊክ ስታደርጉት እዚህ ጋር የሚያሳይ ምልክት ያሳያችኋል፣ ኮፊሽን ማርክ ሚን። ስለዚህ ይሄንን ሲግኒፊካንት ማርኬቲንግ ፋክተር ሪፕሬዘንት የሚያደርጉትን በሙሉ ወደዚህኛው እናመጣቸዋል በኮማ እየለየን ማለት ነው። ስለዚህን በኮማ ዲኩዌሽን አይደለም ማርኬቲንግ ፋክተር
ከዚህ ነው የሚጀምረው የዚህ ከሚያሳየን ኦሪጅናል ሌከር ስኬድ ነው ዘን በM1 M2 M3 M4 M5 M6 and M7 M8 ደግሞ ወደ ሌላ ተቀይሯል ስለዚህ M7 እዚህ ወደ ማኔጅመንት የተቀየረ ነው እስኪ M7 ላይ እናቆማለን ዘን ኦኬ ሚናችን ያጣ ነው ደግን ስናረግ ቀጥታ ሌላ አንድ ቫራብል ከመጨረሻ አካባቢ ክሬት ያደርግልናል መጨረሻ አካባቢ አንድ ቫራብል ክሬት አድርጎ ይጠብቀናል እዚች መጨረሻ የማርኬቲንግ ፋክተር እዚጋ ያሳየናል ማለት ነው ስለዚህ ይሄ ማርኬቲንግ ፋክተር የሚያሳየን ኦቨርኦል ቫራብሉ ዚስ 2.57 ማለት የመጀመሪያ ተጠየቀው ሰው ኦቨርኦል ለሰባቱ ጥያቄ ሚኑን ኢን አቨሬጅ 2.57 እንደሆነ ነው የሁለተኛ ተጠየቀው ሰው 3.14 እንደሆነ ነው እዚህ ማርኬቲንግ ፋክተር በዚህ አይነት ቫራብሉ ወደ አንድ ክሬት እናደርጋለን ሌላው ማኔጅመንት ፋክተር ክሬት ለማድረግ ከዛ ቀጥታ ቫራብል ማኔጅመንት ፋክተር እስቲ እዚህ ጋር ቦታው እንዳለ ማኔጅመንት እንለዋለን ዘን እዚች ጋር አሁን ማርኬቲንግ የነበረው ማኔጅመንት ምን ቀይረዋለን ማኔጅመንት ልክ እዚች ጋር ወደዚህኛ ፈንክሽን መግባት አይጠበቅብንም ኑመሪካል በኋላ ቀጥታ የኛ ቦታ መቀየር ብቻ ነው እስቲ ከቅድም ካቆምንበት እንጀምራለን እስከ 7 ደርሰናል አንድ ብለን እንጀምራለን አንድ ሁለተኛ 3 4 ተራብል 5 6 7 አንድ ይራፋራብል መጥቷል ከዛ MSF 7 ማለት ማርኬቲንግ ነው ስለዚህ ሌላ ይሄንን እናጠፋዋለን ማለት ነው ማኔጅመንት ፋክተር ይሄን ከጨረስን በኋላ ኦኬ እናረጋለን ስለዚህ አሁን ሌላ ቫራብል አንድ ዲስክሬት አድርጎልናል ማለት ነው እዚህ ቅድም ባየናቸው ኢንዲፔንደንት ቫራብሎች በሙሉ በተመሳሳይ ልክ አሁን ማርኬቲንግ እና ማኔጅመንት ክሬት እንዳደረገን በተመሳሳይ ክሬት አድርገን እንጨርሳለን ለዲፔንደንታችንም ለኢንዲፔንደንቶች በሙሉ ክሬት እናደርጋለን ማለት ነው ስለዚህ እንደነዚህ አይነት ላይከርት ስኬሎችን ሲያጋጥመን ወደ አንድ ቫራብል እንዴት ክሬት እናደርጋለን የሚለውን ለማሳየት ነው የሞከርኩኝ በተመሳሳይ እንደዚህ ኮምፒውት ስናደርግ ብቻ ሁሌ ለላይከርት ስኬል ብቻ አይደለም ይጠቅሙ የተለያዩ ልክ እንደ ካልኩሌተር የተለያዩ ነገሮች ካልኩሌት እናደርግ እንችላለን ልክ ትራንስፎርም ኮምፒውተር አድርገን ይሄንን ከዚህ በመውጣት ልክ ኤጅ age above 2014 and male when do one old male karba belay yone way demo body mass index index calculate argu yetelayu calculationochin calculate argu bezi demlu kezi belay yone consider argu kezi betach yone endezi betelay phone tetayekoch sidallachu selezi ndi ayine neger bemiyagatmen sat spss lay gebten compute variable nemin gebaw ezi compute variable lek lemsale age adichacho 45 belay na ወንድ የሆኑትን ለዩ ተብላችሁ ብትጠየቁ ልክ ኤጅ እዚህ ጋር ታርጌታ ኤጅ የፈለግነው ስም እንሰጠው እንችላለን እዚህ ጋር ኤጅ ሜል ብል ኤጁን ወደዚህ ወስዳለሁ ዘን ግሬተር ዛን 45 እድሜው 45 በላይና ጥያቄው ላይ 45 እድሜው 45 በላይና ወንድ የሆነው ኢኳልስ ቱ 1 ወንድን ባንድ ነው ሪፕሬዘንት ያደረግነው እነዚህ ሰረክ ቀጥታ እድሜያቸው 45 በላይ የሆኑ ወንዶች ብቻ ሰሌክት ያደርግልናል ማለት ነው እና እንዲህ አይነት እንደዚህ አይነት ነገሮችን ካልኩሌት ለማድረግ እንጠቀምበታለን ይሄ የሚያሳየን 00 ማለት ሰሌክት ያልተደረገው ነው 1 ማለት የሶስተኛ ላይ ተጠየቀው ሰውዬው ወንድና እድሜው ከ45 በላይ መሆኑ ያሳየናል ማለት ነው በዚህ እንደዚሁም ደግሞ ቦዲ ማክስ ኢንዴክስን ካልኩሌት አድርጉ ብትባሉ ቦዲ ማክስ ኢንዴክስ በብዙ ጊዜ ካልኩሌት የምናደርገው ዌይት ሲካፈል ኤም ዌይት ስኩዌር ነው ስለዚህ ቦዲ ማክስ ኢንዴክስ ይሄን እናጠፋለን
hate allen ezi ga tezemata hate hate divided by hate square divided by weight divided by hate square በቀን ውስጥ weightን 2 square ከማረግ 2 እናጠፋውና ባዛዋለን times star ምልክት እንጠቀማለን times then okay ስናረግ እዚሁም ወዲ ማክስ ኢንዴክሳችን ካልኩሌት አደርግና ስለዚህ በተለያየ ፎን እንጠየቅ የምንሄደው ወደ transform compute እና ወደ ፈለግነው የማቴማቲክስ ሲምቦሎች አሉ አራት ማቴማቲካል ኦፕሬሽንስ አርትመት አዲሽን ሰብትራክሽን ሞልቲፕሊኬሽን ዲቪዥን እዚህ ሁሉም ትምስላሉን እዚች ጋር ካልኩሌት ማድረግ እንችላለን ስለዚህ ይሄን how to compute variables የሚለው ለማሳየት እስከዚህ ነው የሞከርኩት።